ይህ የአዲስ 1879 የታሪክ ማስታወሻ ነው። ማክሰኞ ሰኔ 11 ቀን 1983 ዓ.ም በኢትዮጵያ የወደፊት ዕጣ ላይ ለመምከር በአሜሪካ መንግሥት ምክር ቤት ስር ባለው የአፍሪካ ጉዳዮች ንዑስ ኮሚቴ የተዘጋጀ ውይይት በራይበርን ሃውስ ኦፊስ ቢልዲንግ ቁጥር 2172 ውስጥ እየተካሄደ ነበር። በዚህ ውይይት ላይ ሀርማን ኮሆን አሜሪካ አማጺ ያለችውን ኃይል እንዴት ወደ ከተማ አስገብታ ሥልጣን ላይ እንዳበቃች አንድ ሳይሰስቱ ምስጢሩን ቀደም ሲል ባቀረብናቸው ተከታታይ ታሪኮች ማቅረባችን ይታወሳል። እዚህ በኢትዮጵያ የወደፊት ዕጣ ላይ በተደረገው ውይይት ላይ የታደሙት አምስት ኢትዮጵያውያንና ኤርትራውያንም የተሰማቸውን ለመግለጽ በጉባኤው አዳራሽ ተገኝተዋል። የጉባኤው መሪ ሚስተር ደማሊ እንዲህ አሉ። እማኞች እባካችሁ በመዝገቡ ማስፈር እንዲቻል ራሳችሁን እንድታስተዋውቁ ይሁን ብለው እድሉን አመቻቹ። በመጀመሪያ ወደ መድረኩ የተጋበዙት ፕሮፌሰር መስፍን ወልደ ማርያም ናቸው። እርሳቸው ያደረጉትን ንግግር ቀደም ባለው ዝግጅታችን ላይ እንዲሁ አቅርበነዋል። ፕሮፌሰር መስፍንን ተከትለው ንግግር እንዲያደርጉ የተጋበዙት አቶ አሰፋ ብርሃ ናቸው። እሳቸውም የተሰማቸውን ስሜት ለአሜሪካ የምክር ቤት አባላት ገልጸዋል። ይህንንም ውብ ታሪክ ቀደም ባሉ መሰናዶቻችን አቅርበናቸዋል። በመቀጠል አቶ ዮናስ ደሬሳ እርሳቸውም በወቅቱ ለአሜሪካው ምክር ቤት መነገር አለበት ያለበትን ተናገሩ። እነዚህ ሦስት ኢትዮጵያውያን የተናገሩትን ንግግሮች ቀደም ባሉት ታሪኮቻችን ላይ አቅርበናቸዋል። እንድታደምጧቸው እንጋብዛለን። በቀጣይ ሚስተር ደማሊ እንዲናገሩ የጋበዟቸው ኮሎኔል ጎሽ ወልዴን ነው። ኮሎኔል ጎሽ ወልዴም ስሜታቸውን ለመናገር እንዲህ አሉ። Mr. Chairman and members of the committee, I thank you and I'm delighted to be invited to present my testimony on Ethiopia. እንዲሁም የኮሚቴው አባላት በጣም አመሰግናለሁ። የመንግስቱ ኃይለ ማርያምን ጨቋኝ ፖሊሲ የመቃወም ሳቢያ ከአራት ወይም ከአምስት አመታት በፊት ለቅቂያት እንደሄድ ለተገደድኩ ትቻት በመጣዋት አገሬ በኢትዮጵያ ጉዳይ ላይ የበኩሌን አስተያየት እንዳቀርብ መጋበዜ እጅግ ደስተኛ ነኝ። አለመታደል ሆኖ ግን ኢትዮጵያ አሁን በሌላ ጨካኝና ጨፍጫፊ መንጋጋ ውስጥ እንደገና ገብታለች። መቼም እጅግ የሚያስደነግጥ ነገር ነው። መንግስቱ ወደ ሐራሬ ሲወጣ መለስ ዜናዊ በለንደን በኩል አድርጎ ገባ። የለንደኑ ጉባኤ ውጤት ለኢትዮጵያ ውድመትን የሚያስከትል በአፍሪካ ቀንድ ከፍተኛ ሁከት የሚፈጥርና ቀሪውን አፍሪካም ሰላም የሚነሳ ነው። ዋናው ችግር የጉባኤ ወይም በእውነት ጉባኤ ከነበረ አንድ እጅ ከፍተኛ የሆነ አደገኛ መዋቅራዊ ጉድለት ስለነበረው በጣም አስከፊ ወደሆነ ውጤት ያመራ ሆኗል። መጀመሪያ ይህ ጉባኤ በዘር ላይ የተመሰረተ ዓላማ ያላቸውና በኢትዮጵያ አንድ ወጥ አገዛዝ እንዳይኖር ምለው ተገዝተው የተነሱ ታጣቂ ቡድኖችን አንድ ላይ ሰብስበው ኢትዮጵያ ተገነጣጥላ እንድትጠፋ ለማድረግ ኅብረት እንዲፈጥሩ አደረገ። የኢትዮጵያን ሕዝብ ሰፊ ድጋፍ የሚያገኙና የብዙ ብሔረሰቦች መሠረት ያላቸውን ቡድኖች ያለምንም ማመንታት ሆን ተብሎ እንዲገለሉ ተደርጓል። ይታያችሁ ክቡራን ሆይ፣ ይታያችሁ ክቡር ሊቀመንበር፣ እንዲሁም የተከበራችሁ የኮሚቴው አባላት፣ የፍልስጤም ነጻ አውጪ ድርጅት መሪ ያሲር አራፋት ከፖፑላር ግንባር መሪ ጆርጅ ሀበሽ ጋር ተቀምጠው እስራኤል ባልተገኘችበት ጉባኤ በእስራኤል መንግሥት ዕድል ፋንታ ላይ ሲወስኑ ይታያችሁ። Second, the conference cell also sent a signal and set the stage for Ethiopia's dismemberment through Eritrean secession. It was a blow. ይህ ጉባኤ ኤርትራን በማስገንጠል ኢትዮጵያ የምትበታተንበትን ምልክት አሳይቷል።
مدرك بجتوال بإثيوبيا يمنجس سرعات سنتون دايكوي ارقب قبيتو اللمالت تتنزر الدولة يتسال سيفنا بأفريكا يتتأنا كري بوليتيكا سرعات اندينوري ميادرق كبادة دقانو سلزيه وسانيو بميليو اليميك وطارو إثيوبيا نمسك وطاتو ياسقرمم የኤርትራዝ በተባበሩት መንግስታት ታዛቢነት በተካሄደ የራስን እድል በራስ የመወሰን ሂደት እድላቸውን የመወሰን መብታቸው ተጠቅመዋል ተጠቅመውም ይሁነኝ ብለውና ፈቅደው ግዛቲቱን ከኢትዮጵያ ጋር በፌዴሬሽን እንድትተሳሰር ወስነው ነበር ያንን ፈጽሞ ረስተውታል Mr. Chairman and members of the committee I would assure you if and when it is taken would have to be taken not by the inhabitants of one province but by the people kabulik amambarna ye committee abalat beertra ye wedefit huneta lay wussani misat kona wussani madreg yallebet ye and kifla hager nuari bicha sayhon beteqlallaw ye etiopia hazbnaw rasun stalin blo yawajesaw be united states wussani wede sultan member ndiwata sidderag yih yemejemerya gizenaw የነኝህ ውሳኔዎችና ድርጊቶች የመጨረሻ ውጤት የኢትዮጵያን መሰረታዊ ፍላጎት በእጅጉ የሚጎዳ ነው Mr. Chairman has happened in London and it is time to correct mistakes and move on There is no suggestion ክቡር ሊቀመንበር አሁን በኢትዮጵያ ላይ ያለው ማናቸውም ነገር በለንደን ጉባኤ ተፈጠረ ነው ስህተት ተፈጽሟል እናም ስህተቶቹን አርሞ መንቀሳቀስ በርግጥ ጠቃሚ ይመስለኛል እንዴት መቀጠል እንችላለን ከተባለ ጥሩ የመጀመሪያው ነገር እንደወትሮ ሁሉ አሜሪካ ለኢትዮጵያ አንድነትና የግዛት ውህደት የነበራትን የተለመደ ድጋፍ እንደገና ማጠናከር ያለባት ይመስለኛል የኤርትራ ችግርም የኢትዮጵያ አንድነትን ማዕቀፍ አድርጎ በሚታይ በአንድ አይነት ፌደራላዊ ህብረት ተቀኝቶ ሊፈታ ይገባል ከዚህ ቀጥሎ በኢትዮጵያ የፖለቲካ ስርዓት ውስጥ ፈጣን የዲሞክራሲ ሂደት እንዲኖርና በኢትዮጵያ የብዙሃን ፓርቲ ዲሞክራሲ እንዲሰፍን ማድረግ ይኖርባታል ለማጠቃለል ረዳት ዋና ጸሐፊ ሃርማን ኮን ሁሉም የፖለቲካ ቡድኖች በአንድ ጉባኤ እንዲገኙ ጥሪ እንዲያደርጉና ጉባኤውን እንዲመሩ ጠይቃለሁ እንደዚሁም የዚህ ኮሚቴ አባላት የአሜሪካ መስተዳድር በተለይም የውጭ ጉዳይ ሚኒስቴር በለንደን የተወሰደውን ውሳኔና እርምጃ በድጋሚ እንዲፈትሹትና የመንግስት ስልጣን ከጠባብ ወታደራዊ ጁንታ እጆቶ የኢትዮጵያ ህብረትና የግዛት አንድነት እንደተጠበቀ ሆኖ ከሁሉም ወገኖች ተወጣጥቶ በሚመሰረት መንግስት እጅ እንዲገባ ለማድረግ ስርዓት የተሞላበት ሽግግር እንድትፈጥሩ ጠይቃለሁ I thank you very much Mr. Chairman thank you አመሰግናለሁ ክቡር ሊቀመንበር ብለው ኮኖሬል ጎሽወልዴ ታሪካዊ ንግግር እንዲህ ብለው ጨረሱት ይህ ታሪካዊ ንግግር ዛሬም ድረስ አመታትን ተሻግሮ ድምጹ ይሰማል ኮኖሬል ጎሽወልዴ ንግግራቸውን እንደጨረሱ አመሰግናለሁ አሁን ቤቱ በጉዳዩ ላይ ድምጽ ይሰጥበታል ቀጥሎም ለመጨረሻው እማኛችን እድል ሰጣለሁ በማለት አቶ በርሄ ሀብተ ጊዮርጊስ ንግግራቸውን እንዲያደርጉ ሚስተር ደማሊ እድል ሰጧቸው እርሳቸውም ስሜታቸውን የግላቸውን አመለካከት መናገር ቀጠሉ ምን አሉ ካላችሁ በቀጣይ ታሪኩን ንግግራቸውን ይዘን መጣለን በአሜሪካ ምክር ቤት ፊት ለፊት የቀረቡት ኢትዮጵያውያን የተናገሩት አሁን ላይ የታሪክ ተማራማሪዎችም ሆነ ህዝቡ እንደሚለው የተናገሩት ስሜታቸውን እንጂ የኢትዮጵያን ህዝብ ወክለው አልነበረም ሁሉም ለመጣው ማጎብደድ በሚለው ሳቤ ከፊሎቹ በመደገፍ ከፊሎቹ ደግሞ መጪውን አሻግረው መልከት ስሜታቸውን ገልጸዋል ውድ ቤተሰቦቻችን እስቲ እናንተም የተናገሩትን መስኑት ፈትሹት ገምግሙት ማን ምን አለ ምን ተናገረ ብላችሁ በሚሰማችሁ ስሜት ልክ አድምጣችሁ አስተያየቶቻችሁን አድርሱን ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን በቀጣይ ታሪክ ተመልሰን እንመጣለን የሚሰማችሁን ስሜት ንገሩን ስለወዳጅነታችሁ ከልብ እናመሰግናለን
እጅነስተናል ባርኔጣችንን አወልቀናል ደግመንም ብለናል እና መሰግናለን አዲስ 1879